መቀመጫውን በጃፓን ሀገር ያደረገው የቶዮታ ኩባንያ 14 የአውቶሞቢል ፋብሪካዎቹ በገጠማቸው የኮምፒውተር ብልሽት መዘጋታቸውን ቲአርቲ ባስነበበው ዘገባ ገልጿል ኩባንያው በጃፓን ውስጥ ካሉት ግዙፍ ኩባንያዎች መካከል ዋናዎቹ ሲሆን የምርት እንቅስቃሴው በሀገሪቱ ኢኮኖሚ ላይ ትልቅ ሚና አለውም ተብሏል ኩባንያው ስራ ከማቆሙ ውጪ ሌላ ተጨማሪ መረጃ ይፋ ያላደረገ ሲሆን ነገር ግን የገጠመው ችግር የሳይበር ጥቃት አለመሆኑንና ጉዳዩ በምርመራ ላይ መሆኑን እንዲሁም ድርጅቱ ወደ ቀድሞ እንቅስቃሴው እንደሚመለስም አረጋግጧል መደበኛ እንቅስቃሴውን በግልጽ ያላሳወቀው የቶዮታ ኩባንያ ይህ ችግር የገጠመው በጃፓን በሚገኘው ፋብሪካው ላይ ብቻ መሆኑን አሳውቋል ጉዳዩ በጃፓን ኢኮኖሚ ላይ ይህ ነው የማይባል ተጽዕኖ እንዳለው የወጡ መረጃዎችም እያመለክታሉ ባሳለፍ ነው የፈረንጆቹ አመት ቶዮታ አንድ ንዑስ ድርጅት በሳይበር ጥቃት ከደረሰበት በኋላ ሁሉንም የሀገር ውስጥ ፋብሪካዎቹን ማገድ ነበረበት ሲሉ ስለ ጉዳዩ አስተያየት የሰጡ ሰዎች ተናግረዋል አውቶ ቲታን በ2022 በተከታታይ ለ3 ሶስተኛ አመት በዓለም አቀፍ ደረጃ በከፍተኛ ሽያጭ የተሸጠውን አውቶሞቢል ደረጃ ይዞ የቆየ ሲሆን በበጀት ዓመት 258 ትሪሊዮን ዮን ወይም 176 ቢሊዮን ዶላር አመታዊ የተጣራ ትርፍ አግኝቷል